በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመለኮታዊ ምሕረት ሊጣንያ። ጌታ ሆይ ማረን፣ ክርስቶስ ሆይ ማረን፣ ጌታ ሆይ ማረን፣ ሰማያዊ አብ አምላክ ሆይ ማረን፣ ወልደ እግዚአብሔር መድኃኔ ዓለም ሆይ ማረን፣ መንፈስ ቅዱስ አምላክ ሆይ ማረን። መለኮታዊ ምሕረት የእግዚአብሔር ትልቁ የባህሪው መገለጫ። በአንተ እታመናለሁ። መለኮታዊ ምሕረት የቀዳሹ ከመረዳት በላይ የሆንክ ፍቅር። በአንተ እታመናለሁ። መለኮታዊ ምሕረት ከግንዛቤ በላይ የሆነ የቅድስት ሥላሴ ምስጢር። በአንተ እታመናለሁ። መለኮታዊ ምሕረት የእግዚአብሔር ኃያል ሁሉን ቻይነት መገለጫ። በአንተ እታመናለሁ። መለኮታዊ ምሕረት በሰማያዊ መናፍስት አፈጣጠር ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት እኛን ካለመኖር ወደ መኖር በመጥራት ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት መላውን ዓለም የምትሸፍን። በአንተ እታመናለሁ። መለኮታዊ ምሕረት የማይሞት ሕይወትን የምታላብሰን። በአንተ እታመናለሁ። መለኮታዊ ምሕረት ከሚገባን ቅጣት የምትከልለን። በአንተ እታመናለሁ። መለኮታዊ ምሕረት ከኃጢአታችን ጉስቁልና የምታነሳን። በአንተ እታመናለሁ። መለኮታዊ ምሕረት በኢየሱስ ክርስቶስ ሥጋ በሆነው ቃል የምታጸድቀን። በአንተ እታመናለሁ። መለኮታዊ ምሕረት ከኢየሱስ ቁስሎች የፈለክ። በአንተ እታመናለሁ። መለኮታዊ ምሕረት ከኢየሱስ ቅዱስ ልብ የፈለክ። በአንተ እታመናለሁ። መለኮታዊ ምሕረት ቅድስት ድንግል ማርያምን የምሕረት እናት የሰጠህን። በአንተ እታመናለሁ። መለኮታዊ ምሕረት የእግዚአብሔርን ምስጢራት የምትገልጥ። በአንተ እታመናለሁ። መለኮታዊ ምሕረት በቅድስት ቤተ ክርስቲያን አመሰራረት ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት በሚስጥራት ስርዓት መተከል ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት ከሁሉም በላይ በጥምቀትና በንስሐ ሚስጥራት ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት በቅዱስ ቁርባንና በክህነት ማዕረጋት ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት እኛን በቅዱስ እምነት በመጥራት ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት በኃጢአተኞች መመለስ ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት ጻድቁን በመቀደስ ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት መንፈሳውያንን ፍጹም በማድረግ ውስጥ። በአንተ እታመናለሁ። መለኮታዊ ምሕረት ለታመሙና ለሚሰቃዩ ረድኤት ፏፏቴ። በአንተ እታመናለሁ። መለኮታዊ ምሕረት ለሚያቃስቱ ልቦች ጣፋጭ ረፍት። በአንተ እታመናለሁ። መለኮታዊ ምሕረት ተስፋ ለቆረጡ ነፍሳት ብቸኛ ተስፋ። በአንተ እታመናለሁ። መለኮታዊ ምሕረት በሕይወታችን ሁሉ ቅጽበቶች አብሮ የሚሸኘን። በአንተ እታመናለሁ። መለኮታዊ ምሕረት የሚያስፈልገንን ጸጋ አስቀድሞ የሚሰጠን። በአንተ እታመናለሁ። መለኮታዊ ምሕረት ለሞቱት ነፍሳት ረፍት። በአንተ እታመናለሁ። መለኮታዊ ምሕረት በሰማያት ለዳኑት ሐሴት። በአንተ እታመናለሁ። መለኮታዊ ምሕረት በመንጻት ላሉ ነፍሳት ረፍትና እፎይታ። በአንተ እታመናለሁ። መለኮታዊ ምሕረት የሁሉም ቅዱሳን አክሊል። በአንተ እታመናለሁ። መለኮታዊ ምሕረት የማይደክም የተአምራት ምንጭ። በአንተ እታመናለሁ። ታላቁን ምሕረት ዓለምን በመስቀል በማዳን የገለጥክ የእግዚአብሔር በግ ሆይ ራራልን። በምሕረት ተሞልተህ ራስህን ስለኛ በእያንዳንዱ ቅዳሴ የምትሰዋ የእግዚአብሔር በግ ሆይ አድምጠን። የዓለምን ኃጢአት በማይደክም ርኅራኄ የምታጠፋ የእግዚአብሔር በግ ሆይ ማረን። የእግዚአብሔር ምሕረት ከሁሉም ሥራዎቹ በላይ ነው። ስለዚህ መለኮታዊውን ምሕረት ከዘላለም እስከ ዘላለም እንወድሳለን። እንጸልይ። ዘላለማዊ እግዚአብሔር ለምሕረትህ ፍጻሜ የሌለህ የሩህሩህነትህ ትሩፋት የማይደክም ወደ እኛ በደግነት ተመልከት፣ በእኛ ላይም ምሕረትህንም አብዛ። ስለዚህ በችግር ጊዜያት ተስፋ እንዳንቆርጥና መነሳሳትም እንዳናጣ፣ ነገር ግን በታላቅ መተማመን ራሳችንን ለአንተ ፍቅርና ምሕረት ለሆነው ቅዱስ ፍቃድህ እናስገዛ። በምሕረት ንጉሥ በጌታችን በኢየሱስ ክርስቶስ ከአንተ እና ከመንፈስ ቅዱስ ጋር ምሕረትህንም አሁንም ዘወትርም ለዘላለሙ በሚያሳየን አሜን።